اسمع تكون فسك بوس هادو عملك آمين عملك أتشين لو إلى بهري زيابهير سمو لزلالة متمسكنا يهون زاري من الملكته كالين تمرتين سمتو كل شيء زي سم زنتك عليه يستمر كتن تمرت يعني كله بعندك أنا يستمر هذا لم سمتو يوم ما درجة صار بيرور يمثل بأسية أبيه زهانة أبيه توري بخوك بيتون بعلى تلا يسرى من سوي مثلا نيتوالا بلي سوي مثلا زرم زنامات وغفو وعيست ونف نفحسات زنامات زنمو غرفم من هنا غرفة نفحسات نفسو وغفو يلوؤتو بيت سوستم باندنت بيتون غفوت وإيوارك بيتو قنا لدكم اسم دي بخوك تسارر بس انو على تلا تمسرت علينا وكل زي سم زين تكالي وإي جبرا يمثل بإسي عبد زهانة أبي توري بحوصا ينت مرتين ينك علي سمتو إما يتقبرا إما يسرى وصل بين ورقين بيتون باشا بدبوشت لأي يسرى موي جيل سوي مثلا زنامات ميزان مالو غرفم يغرفان نفاسات ينفسانلو بغفوت جيزي بيتو ودك أودادكو የከፋ ሆነ ይላል ከእንደዚህ ያለ የከፋ ወድቀት እግዚአብሔር ይጠብቀን አሁን አስተውሉ እነዚህ ሶስት ነገሮች የማይቀሩ ናቸው ማለት ነው በህይወት ውስጥ ምንም የዝናብ መዝነብ የጎርፍ መግረፍ የነፋስ መንፈስ ይቀራሉ አይቀሩም ስለዚህ አንድ ሰው እነዚህ እንደማይቀሩ አስቦ ነው ቤቱን መስራት ያለበት ሰውየው ብልህም የሚያሰኘው ምንም የሚያሰኘው ይሄን አስቦ ቀድሞ ቤቱን ሊሰራበት የፈለገው ቦታ አመራረቱ ላይ መሰረት አመሰራረቱ ላይ ነው ሰውየው ሞኝም ብልህም ይሆን ስለተበርከቱ ስለዚህ ምርጫው ምንድነው ታያለ ቃሬን ሰምቶ የሚያደርገው ሰው ቢኖር ቤቱን በምን ላይ መሰረት ነው ይታያለ በአለት ላይ ያኛውስ በአሸዋ ላይ አሸዋ ማለት ምን ሰውየው የሚሰራቸው ነገሮች ናቸው አይደሉም ግን ምን የሚያረጋቸው የሚመርጣቸው ናቸው ተጋብተናል አይደለም ሁለቱን የሚሰራቸው አይደለም አሸዋንም የሰራው ሌላ ነው አለቱንም የሰራው ሌላ ነው ሰውየው መምረጥ አለበት አሸዋው ላይ ከመሰረተው ምን እንደሚሆን ማወቅ አለበት አለት ላይ ከመሰረተው ደግሞ ምን እንደሚሆን ማወቅ አለበት ብዙ ጊዜ ስለተዳር ህብቅዱስ ጋር ብቻ አንዳንድ ሰዎች ሲያስቡ አንዳንድ ስተታቸው ነው በድብሽት ላይ ነው መሰረት ማለት ይሄ ነው ሐሳባዊ ያደርጉታል ልክ እነሱ ቅዱስ ቁርባን ስለፈጸሙ በተክሊል ስለተጋቡ ማሃላ ስለፈጸሙ ስለተጸለየ ስለተዘመረ ብቻ ምንም ፈተና የማይመጣ ይመስላቸዋል አይደለም ዝናሙ ማይዘንማል ጎርፍም ይጎርፋል ነፋሱም ይነፍሳል እነዚህ የሚቀሩ አይደሉም ስለዚህ አንድ ክርስቲያናዊ ሰው ወደ ጋብቻ ከመግባቱ በፊት በህይወቱ ውስጥ እነዚህ ሶስት ነገሮች እንደሚከሰቱ እንደሚገጥሙት ማወቅ አለበት ይሄን የሚያውቅ ሰው በእነዚህ ተወግቶ ተገፍቶ ላለመውደቅ ምርጫውን የት ላይ ያደርጋል ማለት ነው አለቱ ላይ ያደርጋል ማለት አሁን መጨት ማለት የትዳርን አለት መምረጥ ማለት ነው መጨት ማለት የትዳርን ምን ማለት ነው የትዳርን አለት መምረጥ የጋብቻን አለት መምረጥ የኑሮን አለት መምረጥ ማለት ፍትሐ ነገሥትን ብታዩት አንቀጽ 24 ላይ አንዱ አንቀጽ ሙሉ በሙሉ ይሄን የተመለከተ ነው ማጨትንና ጋብቻን የተመለከተ ነው በእንተ ፍረት ይላል ፈሐራ አጨ ነው ፍረት ማለት ማጨት እርሱ ተመልከቱ በእንታው ሰው አይደለም የሚለው ስለ ጋብቻ አይደለም የሚለው ስለምን የሚለው በእንተ ፍረት ስለ ማጨት ለምን የጋብቻው መሰረቱ ምን ስለሆነ ማጨቱ ነው መሰረቱ ስለዚህ አንድ ሰው አስቀድሞ ማደላደል መምረጥ ያለበት አለቱ ላይ ለመመስረት ነው ቅዱስ ጋብቻው ውስጥ ልናተኩርባቸው የማይገቡ ሊያሳስቱን የማይገቡ ነገሮች ምን ምን ናቸው እንዳሻው የምናያቸው መጽሐፍ ቅዱሳዊ በሆነ መንገድ ምን ምን ናቸው ነው አሁን ብዙ ሰዎች ያሰናከሉ ያሉት ሁለት መሰረታዊ ነገሮች አሉ እነሱ ላይ እናተኩራለን የመጀመሪያው ብዙ ሰዎች ወደ ጋብቻ ለመግባት ብዙ ጊዜ ሳያስቡት ድንገት የሚጠላቸው መልክ ነው አይደለ ድንገት መንገድ ላይ ሊሆን ይችላል በክርስቲያን ውስጥ ሊሆን ይችላል ትርት ቤት ሊሆን ይችላል ድንገት አገባለሁ ብሎ ሳያስቡ ድንገት የሚብረከረኩት በመልክ ነው አንዳንዶቹ የሚፈተኑት ማለት ነው ክርስቶስ ቤተ ክርስቲያንን ስለ መልኳ አጭቷታል አጭቷታል ወይ መሰረታዊው የቤተ ክርስቲያን ሊቃውንት ትምህርት እዚህ ላይ ነው የሚመሰረተው ቅዱስ ጋብቻ ሁሉ ጊዜ ወርቃማው ቃል ብለን ያየነው ያ ኤፌሶን መልእክት የለም የቅዱስ ጳውሎስ
ነቅዱስ ዮሐንስ አፈወርቅ ብዙ በጣም አስፍተው አምልተው የተረጎሙት ሌሎችም ሊቃውንት ያን ያልተረጎሙ ይሉ ስለ ቅድስት ድንግል ማርያም አስተምሮ ኢሳይያስ 7ን ድንግል በድንግልና ተጸንሳለች ማነሳ ሊቅ የለም ልክ እንዲሁ ደግሞ ስለ ቅዱስ ጋብቻ አስተምሮ የናንቀጽ ማነሱ ሊቃውንት ይሉ ማጨት ራሱ ብዙ ጊዜ ልናነሳቸው ስለ ማጨት እናንሳ ብንም ልናነሳቸው የምንችላቸው ብዙ ጉዳዮች አሉ ከነዚያ ውስጥ አንዱ ማን ይጭ የሚለው እ ማንጅ የሚለው አይደለም ብዙ በዚህ ጊዜ አንፈጅም ጊዜ አንፈጅም እንደዚህ ነው ብትባሉ ማተተገብሩትም እ ከየትኛው ማቅላጫ የመጣው አሁን ተቀባይነት ሊኖረው ይችላል በቤተክርስቲያን ትምህርት ግን ጋብቻ የክርስቶስና የቤተክርስቲያን የመለኮትና የትስብእት ምሳሌ ነው ስለዚህ መለኮት ትስብእትን አጨ እንጂ ትስብእትን መረጠ እንጂ ትስብእት መለኮትን አላጨም አልመረጠም አይደለም የትስብእት አስገኝ ደግሞ ማን ነው መለኮት ነው አይደለም ደፈጣሪ ስለዚህ ተገኝ አስገኝና አጨው ተገኝ የሚገኘው ኋለኛው ፊተኛው ተገኙ አስገኝና አጨው በዚህ ምክንያት ሴንት ወንድን አትጭ የሚለው የክርስቲያን ትምህርት መሰረቱ ይሄ ነው መሰረታዊ ምክንያቱ ባል የመለኮት ያስገኝ ሚስት ደግሞ የትስብእት የተገኝ ምሳሌዎች ናቸው አይደለም እንዴ ወይም ደግሞ ባል የክርስቶስ ሚስት ደግሞ የማን ምሳሌ ናት ብለናል የቤተክርስቲያን ስለዚህ ክርስቶስ ቤተክርስቲያንን መለኮት ትስብእትን አጨ መረጠ እንጂ ቤተክርስቲያን ክርስቶስን ትስብእት መለኮትን አላጨም አልመረጠም በዚህ መሰረታዊ ምክንያት መጽሐፍ ቅዱስን ስትመለከቱት ስለማጨት ሲያነሳ በወንዱ አንቀጽ ወንዱ ሴቲቱን በሚፈልግበት አንቀጽ ነው የሚናገረው ተግባብተናል አይደል ሴቲቱ ወንዱ እንዲያድርገሽ እጪ እንዲያድርገሽ ፈልጊ የሚል ጥቅስ አሁን አናገኝ ምናገኘው ምን የሚል ነው ወንዱ ሴቲቱን እንዴት እንደሚያጭ እንዴት እንደሚመርጥ እንዴት እንደሚመለከት እንዴት እንደሚያይ ነው የሴቶቹ የምርጫ አድል ከምንድነው ካል የሴቶቹ የምርጫ አድል በትርጓሜ ካየነው ወርቃማ አድል ነው ምክንያቱም የሚመርጡት ከሚመርጧቸው ውስጥ ነው አይደለም እ ከሚመርጧቸው ውስጥ ሺያጫታል አንድ ያገባታል ሲባል ሰምታችሁ አታውቁ እ አው እንደዛ ነው ሺያጫታል አንድ ያገባታል ማለት ሺዎች ይመርጧታል ከሚመርጧት ውስጥ እሷ ትመርጣለች ማለት ተግባብተናል አይደል የማን ድል ይሻላል ወንዶቹ ይሄን ብናገኘው ሳይሉ አልቀሩም ይሄ መሰረታዊ ምክንያት ነው የመጽሐፍ ቅዱስ ምክንያቱም ሊመረዳ ያስፈልጋል የዲሞክራሲ የመብት የምን ጉዳይ አይደለም ቅዱስ ጋብቻ ነው ካል ቅዱስ የሚያሰኘው አንድ መሰረታዊ የሆነ የቤተክርስቲያን ምስጢር አለ አይደለም እንዴ ከዛ ውስጥ እግዚአብሔር ያዘጋጀው መሆኑን የሆነው ካል ይህን እግዚአብሔር ያዘጋጀበትን ዓላማ መቀበል ትልቅ እምነት ነው በእውነት ቅዱስና የሚመነጨው ከዚህ ነው ራሱ ያን እግዚአብሔር ያዘጋጀውን በመቀበል በማመን እስኪ የሚታጣ ነገር አለ ወይ አሁን ብዙ ሰዎች ምን ብለው ይጨነቃሉ ከሴቶቹ አንዳንድ ጊዜ የምንፈልገውን ጥሩ ሰው ባናገኘው ብለው ሊጨነቁ ይችላሉ በመምረጣቸው ነው የሚያገኙት በማመናቸው የትኛው ይሻላቸዋል የበለጠ በየትኛው ያገኙታል እነሱ የሚፈልጉት ሁሉ ይጠቅማቸው ይሆን ይህ ለወንዶችም የሚሰራ ነው በእርግጥ አይደለም እንዴ ስለፈለግን ብቻ በሆነ ነገር ስለተሳልን ብቻ ትዳራችን ቅዱስ የተሳካ ይሆናል ማለት አይደለም በሃይማኖት ካለን ግን ይሆናል ተግባብተናል አይደለም በእምነት ውስጥ ያለ ሰው ባለማወቅ ምክንያት ተሳስቶ እንኳን ቢያደርገው እግዚአብሔር ይጠብቀዋል ያስተካክልለታል ከእምነት አልፈን ግን በብልጣብልጥነትና በመራቀቅ የፈለግኩትን አልጣ በሚል መንፈስ ማለት ነው በተለየ ስሜት የምናደርገው ሁሉ ወንዱ ወንድ በመሆኑና የማጨት እድል በመሰጠቱ ሁልጊዜ ትክክልና ተጠቃሚ ሊሆን አይችልም ተግባብተናል አይደለም እንዴ አሁንም በእምነትና በመጽሐፍ ቅዱስ መሰረት ካላደረገው ሴቲቱን በዚያ መሰረት ካላደረገችው ሊጠቀምበት አይችልም ቅዱስና በእኛ ፎርሙላ የሚሰራ ስላልሆነ ቢሆን ኖሮ እግዚአብሔር ለምን ያስፈልግ ነበር አይደለም እንዴ ቅዱስና እኛ የምንሰራው ቢሆን ኖሮ ያስፈልግ ነበር እንጂ አያስፈልግም ቅዱስና በማመን እግዚአብሔርን የገለጠው ምስጢር በመቀበል የሚደርስበት ጸጋ ሀብት ነው ስለዚህ ያን መቀበል አለብን አሁን ይህን ያመጣሁት ማን ይጭ የሚለውን አስፍተን ለማየት አይደለም በዚህ መጠን ካየነው ለዛሬው ይበቃናል ግድ የለም ትልቁ ነገር ስለ መልክ ማጨትን ስናነሳ አጭታው ማን ነው ብለናል ወንድ እንዴት ያጫል ነው ምክንያቱም መጽሐፍ ቅዱስ ቅድም እንደተናገርኩት ታጭታዋን ሴት አጭታው ወንድ አድርጎ ነው የሚናገረው ጥቅሶቻችን በዚህ መሰረት ስለሚሄዱ ከእሱ እንድንነሳ ነውና
ክርስቶስ ቤተ ክርስቲያንን ያጨበትን ስናየው ቅዱስ ጳውሎስ በዚህ በቲቶ መልእክቱ ቲቶ ምዕራፍ 3 ላይ እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ የምንስት ለምኞትና ለልዩ ሊተርና እንደ ባሪያዎች የምንገዛ በክፋትና በመቀኝነት የምንኖር የምንጣላ እርስ በርሳችን የምንጠላላ ነበርን አስቀድመን እንደዛ ነበርን ይላል። ምን ያህል እናስጠላ ነበር ለማለት ነው። የምንጠላ የምንጠላላ እርስ በርሳችን አይደለም እንዴ? የምንጠላ ብቻ አይደለም ያለው የምንጠላላ አጻፋዊ ነው። የምንጠላላ ከሆነ በመካከላችን የነበረው ፍቅር ሳይሆን ምንድነው ማለት ነው? ጥላቻ ነው የነበረው። ለምኞት መገዛት ነው የነበረው። መሳት ነው የነበረው። ሌሎችም ማጥያቶች ነበሩ ግን እንዲህ ሆኖ ሳለ ነው የሚለው። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰው መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ሥጋ አይደለም ይላል። እውነት ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቤተክርስቲያን እንደዚህ ሆና ነው ክርስቶስ የመረጣት። ስለውበቷ አይደለም የተመረጠችው፣ ተግባብተናል አይደለም? ስለ ቅድስናዋ ስለ ሌላ ነገሩ አይደለም። እንዲህ በድፈት እያለች ነው የተመረጠችው። ይህ እርሱ ምሳሌነቱን ለመውሰድ ነው እንጂ በተጋቢዎች መካከል ያለው መተጫጨት ምን ለሆነ ይህን ይመስላል ማለት አይደለም። ለአምላክ የሚቻለው ለባል ሊቻለው ይችላል እንዴ? አይቻለው። ለዚህም ነው መምረጥና መተጫጨት የመጣውና በመልክ ብዙ ነገር ብዙ ጊዜ ብዙ ሰዎች መልክን ሐላፊ መሆኑን እንኳን ይረሱታል። የሆነ ጊዜ ነው የህፃንነት መልካችን አሁን የልጅነታችን ፎቶግራፍ ብታዩ ካሁን ጋር አንድ ቆየት ስንል የሚኖረን ፎቶ ካሁን ጋር አንድ ሊሆን ይችላል። ከዛ ደግሞ ገፋ ሲል እድሜያችን አንድ ሊሆን ይችላል። ይህ ውበት መልክ ተለዋጭ መሆኑን ነው የሚያስረዳ። ይህ ብቻ አይደለም ደግሞ በራሱ እግዚአብሔር ካልጠበቀን በቀር ረጋፊ ነው። ምን እንደምንሆን እንኳን አናውቀው አይደለም። አይን የነበረው ሰው ድንገት አይን አያጣም ወይ? ያጣል። እጅ እግሩን የሚያጣል፣ ሌላውንም አካል የሚያጣል፣ ሌላም ጉዳት የሚደርስበት ሰው አለ። በእግዚአብሔር ጥበቃ ውስጥ ያሉ ናቸው እንጂ እነዚህ ዋስትና የምንሰጥባቸውና ለሌላ ነገር መከራከሪያ ሆነው የሚገቡ እኛ የምናዝባቸው ብቻ ትልቅ ንብረቶች አይደሉም። የትኛውንም የአካላችን ክፍል በማናቸውም ጊዜ ልናጣው የምንችለው። አንድ ሰው ረጋፊ ነው ሲባል ወይ መቀበል አለበት። አደጋ ቢገጥም እንዲህ ብትሆን እየተባለ ሊነገረው አይገባም። ረጋፊ ነው ማለት በማንኛውም ጊዜ አንድ ነገር ሊሆን የሚችል ሰውነት ነው ያስከው ማለት ነው። እስከ ሞት ድረስ በሞት እስከ መለየት ድረስ አይደለም። ይሄን ማመን ይገባዋል ያ ሰው። ይሄን የሚያምን እንኳን አይመካበትም፣ እንደ ትልቁም ነገርም አይወስደውም። አሳልፎ ለማን ይሰጣል? ይልቁን እግዚአብሔር። መጽሐፈ ሲራክ ምዕራፍ 11 ቁጥር 3 ላይ ምን ከወፎች ሁሉ በመልክ ትከፋለች ማርያ ግን ከሁሉ ይጣፍጣል ይላል። ስለዚህ በመልክ ምን ትሆናለች ነው የተባለ? ትከፋለች። በስራ በውጤቷ ግን ከሁሉ ምን ይሆናል ነው የተባለ? ይጣፍጣል። እና መልክ ቁም ነገር አይደለም፣ ሰውን ማሳት የለበትም። አሁን በመልክ ከሆነ ከንብ እኮ በጣም ዝንብ ልታምር ትችል ይሆናል አይደለም? ዝንብ ግን ምን ያህል አስቀያሚ እንደሆነች እናውቃለን እኮ አይደለም? ልክ እንዲህ ነው። ትዳር ውስጥ መልክ ማሳት የለበትም። ትልቁ ነገር ምን መሆን አለበት ነው? ምን መሆን አለበት ማለት ነው? ቁም ነገር ነው መሆን ያለበት። ቁም ነገር ህይወት፣ ውጫዊ ውበት ሳይሆን ውስጣዊ ውበት። ውስጣዊ ውበት ነው የሚያስፈልገው። ምን ትጋቷ እስኪ ትንሽ እናንሳ። ለትዳር ምሳሌ የምትሆንበት መሰረታዊ ምክንያት ይሄ ነው። ምን ማር ትሰራለች? ትበላዋለች? እሷ ማን ነው የሚበላው? ተመልከቱ፣ ሁልጊዜ ሰው ነው እየመጣ የሚወስደው። ሰው እየመጣ ለሚወስደው ነገር እኔ ለምን ይደክማለሁ? ግን ለምን አታቆም? ለምን አታቆም? እሷም አትጠቀምበት ከሆነ ሌሎች የሚጠቀሙበት ከሆነ ለምን እኔ ለማንጠቀምበት ነገር እደክማለሁ ብላ ለምን አታቆመው ነው ጥያቄው። ምን የመልሱ ትጉ ስለሆነች ብቻ አይደለም እንዴ? ተጠቃሚ አይደለም እሷን የሚያጓጓት። እውነት ነው በስነ ፍጥረት በተሰጣቸው ምንም እንደኛ እንደ ሰው ግዛን ባይኖራቸው ማለት ነው፣ እንደኛ ነፍስ አዋቂት ነፍስ ባይኖራቸው በዚያች በተሰጣቸው ደመ ነፍሳዊት እውቀት እንኳን ይከላከላሉ። በእርግጥ ዝም ብለው አይሰጡም ሁሉም ነገር አይደለም እንዴ? ግን መቼም ቢሆን መወሰዱ ከትጋቷ ወደኋላ አላስቀራትም።
ምን ማለት ነው? ስራ ኩርፋ አይከለክላት ማለት ነው። እስኪ አሁን ያራያችን መርመረው መስራ ቤትም ላይ የትኛውን ቦታ ላይ ለስራ ያለን መንፈስ ነትጋታችን እስኪ ንበዝ ነው። ልክ እንደም ሁሉ ጊዜ የድካማችን ዋጋ ሌሎች ቢወስዱት ምን የሚሰማን ይመስላችኋል? የድካማችን አሁን የዚህን ወር ደግሞ ሌላ ሰዎች ቢወስዱት የሚቀጥለውንም መተው ቢወስዱት ትሄዳላችሁ እናንተ ትሰራላችሁ? ትጋት ባህሪ የሆነ ሰው ግን አያቋርጥም ማለት ነው። መልሳቸው እንደዚህ ነው። አቡነ ዮሐንስ የሚባለው የትግራይ ሊቀ ጳጳስ ነበሩ። ትግራይ በአሁኑ መንገድ ክልል ሳይሆን ማለት ነው በደርግና በጃንሆይ ጊዜ። ታዲያ አቡነ ዮሐንስ በጣም ትጉህ ከሚባሉት አባቶች አንዱ እሳቸው ናቸው። ስራ የሚባል የማይፈቱ በጣም ለስራ ረፍት የሌላቸው ሰዎች ናቸው። እና አንድ ተማሪ ስራ ፈቶ ትምህርት ፈቶ አግኝቶት የተናገሩት ነገር አለ። ትምህርት ለምን አቆምክ አሉት። እሳቸው ለምን ትምህርት አቆምክ ሲሉት ራበኝ ምን እየበላው ማላለው አላቸው። ታዲያ እሳቸው ታዲያ ምን እየበላ ትደነቁራለህ አሉት። አይቀርማ መኖሩ አይቀርም እኮ አይደል እንዴ? ያ ሰው መኖሩ አይቀርም። መኖር ካልቀረ ዝም ብለህ ከምትደነቁር ይኖረህ ብታውቅ ይሻላል ማለት ነው። ትጉ ሰው ሁሉ ጊዜ አምሮ ከዛ ከአላማው ጋር ነው። ትጉ ሰው ጠናው ይሄ የትኛውንም ችግር ይጋፈጠዋል፣ ያልፈዋል። ወደ ኋላ የሚመልሰው የለም። ይህን ምሳሌነቱ ይሄ አንድ ትዳር ውስጥ የሚገባ ሰው ይሄ ነው። የሚገጥሙትን ችግሮች ሁሉ ምንድነው ማድረግ ያለበት? ከገባበት በኋላ ማለፍ ነው ያለበት። ተስፋ የሚቆርጥ በቃ ይህን ደከምኩበት አጣሁ ምን መሆን የለበትም። ለዚህ ነው በንብ የተመሰለው። ብዙ ጊዜ ስለ ውጫዊ ነገር እንዳንጨነቅ በመጽሐፍ ቅዱስ ጢሞቴዎስ ምዕራፍ 2 ቁጥር 10 ላይ እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹርባና በወርቅ ወይም በእንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል። ሁለት መሰረታዊ ነገሮች፣ አንደኛ በሚገባ ልብስ የሚገባ የሚባል አለ ማለት ነው። ይህን ሲያጠነክረታች ወረዳለን ምን አለ? እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ። እንዴት ነው የተገባው ስትሉ ደግሞ እንዴት ነው ብላችሁ የምትጠይቁ ከሆነ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ። ለወንዶች ምን ይሆናል ማለት ነው? እግዚአብሔርን እንፈራለን ለሚሉት ወንዶች እንደሚገባ። ተገብተናል አይደል? አሁን አለባበስ መቼም ቅጣቷል በአሁኑ ጊዜ ማለት ነው። ሰውነትም የእግዚአብሔር ቤተ መቅደስ የሆነ እስከማይመስል ድረስ ተጥሏል አይደለም? በተለይ ደግሞ እህቶቻችን በሴቶቹ በኩል ይሄን አታዩትም? የገላ መገላመጥ፣ የሰውነት መገላመጥ እሱ የተገባ አይደለም በመጽሐፍ። ምክንያቱም ሰውነት የማን ቤተ መቅደስ ነው? የእግዚአብሔር ቤተ መቅደስ ነው። የክርስቶስ ቤተ መቅደስ ስለሆነ ይጠበቃል፣ ይከበራል። ከሞት በኋላ እንኳን ቄስ ሊገንዘው የሚገባ ለዚህ ነው። ቄሱ አጥቦ በስነ ስርዓት ይገንዘዋል። የምእመን ግንዘት፣ የዲያቆን ግንዘት፣ የቄስ ግንዘት፣ የመነኩሴ ግንዘት ራሱ የተለያየ ነው። አገናነዙ ራሱ ሰውነታችን የሚያርፍ እጁ እዚህ ላይ የሚያርፋለ፣ እጁ ህብረተ ስጋው ላይ የሚያርፋለ፣ እጁ የሚዘረጋለ። ይሄን ለማስተማር አይደለም። ይሄ ከሰውነቱና ከነበረበት አገልግሎት የተነሳ የከበረ ስለሆነ ነው። ቄሱ ይጠበው ብቻ አይደለም ይሳ ነው ይላል። በኦሪት ጊዜ አንድ አስከሬን የነካ ሰው ሳያስበው ቢነካ የረከሰ ሰው ተብሎ አንድ ቤት ይዘጋበትና ብቻው ይኖ ገላው ታጥቦ ከዛ በኋላ ነው ከሰው ጋር የሚገናኝ። የረከሰ ነበር። በክርስትና ግን እንደዚህ አይደለም። ለምን? የክርስቲያን ሰውነት ምን ስለሆነ? ስለከበረ፣ እግዚአብሔር ቤተ መቅደስ ስለሆነ። ከሞትን በኋላ እንኳን የከበረ ነው። ቤተ ክርስቲያን የሚያርፈው ለዚህ ነው። ከሞትን በኋላ ምስጢር አለው፣ አቀባበሩ ምስጢር አለው። የከበረ ሰውነት ስንሞት ያን ያህል ክብር የሚሰጠው ሰው ከሆነ ስንኖርማ ምን ያህል ክብር ያለው ሰውነት ይመስላችኋል? አይደለም። ምንም ቢሆን እግዚአብሔር የሰጠው ክብር ይበልጣል። ከዚህ የተነሳ ተፈጥሯዊ በሆነና እግዚአብሔርን እንፈራለን ለሚሉት ሰዎች እንደሚገባ በሆነ አኗኗር ላይ የተመሰረቱት ሰዎች ጋር ነው ማለት ነው። እኛ አያቸው አሁን እየጠበበልን አልመጣም። እነማን ጋር ነው ልንገባ የምንችለው ስንል እግዚአብሔርን የሚፈሩት ሰዎች ጋር አልመጣም። እነሱ እንዴት መልበስ እንዴት መኖር አለባቸው? አንዱ የምናውቃቸው እኮ ለዚህ ነው፣ ለመልካቸው። ለዚህ አንዳንድ ሰዎች ከተፈጠሩበት በስነ ፍጥረት ከተቀበሉት መልክ በላይ ያምራቸዋል። እነዚህ ራሳቸው ጠልተውታል ማለት ሌላ ተጨማሪ በጣም ይሄ በነገራችን ላይ በስነ ልቡና ኖርማል አይደለም፣ ጤና አይደለም።
እንደው ምችሉ ቢሆን አፈንጫቸው ሁሉ ሰራርተው ጥርሳቸው ሁሉ ሰውነታቸው እንዲወጡ የሚቀራቸው ያህል ፍላጎት ያላቸው ሰዎች ካሉ እነዚህ ሰዎች ባስተሳሰብ በሽታ ውስጥ ነው ያሉ ማለት ነው። ተግባብተን አይደል? በተፈጥሮ የተሰጣቸው መውደድ ማክበር መጠበቅ አለባቸው። እግዚአብሔር እንፈራለን ለሚሉት ሰዎች እንደሚገባ የተባለው ለዚህ እነዛ እግዚአብሔር የሰጣቸውን የሚቀበሉ ናቸው። ምንም ጉድለት የለውም። የሚገባ ጌጥ አለ፣ የሚገባ መሸለም አለ፣ የሚገባ አለባበስ አለ፣ የሚገባ አኗኗር አለ። ይሄ ሁሉ ከዚሁ መልክ ከምንለው ጋር የሚገናኝ መሰረታዊ ነገር ነው። በማቴዎስ ወንጌል ምዕራፍ 23 ቁጥር 25 እስከ 26 እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጭቱን ውጭ ስለምታጠሩ ወዮላችሁ። አንተ ዕውር ፈሪሳዊ ውጭው ደግሞ ጥሩ እንዲሆን አስቀድመህ የጽዋውንና የወጭቱን ውስጡን አጥራ ይላል። መጀመሪያ ምን ይጥራ ነው የተባለ? ውስጡ ይጥራ። ከዛ በኋላ ውጭው ምን ይሆናል? ይጠራል። እሱ ችግር የለውም። ምሳሌ ነው ይሄ። ምን ማለት እንደሆነ እንረዳዋለን ወይም ተተርጉሞልናል ሰምተናልና፣ አንድ ሰው መፈተሽ፣ መመርመር፣ መታየት ያለበት ከምኑ የተነሳ ነው? ከውስጡ የተነሳ ነው። ከውስጥ የተነሳ ነውና ያ በነገራችን ላይ ከውጭን በመልክ ላይ እንድንመሰረት ያደረገን እኮ በውስጥ ያለን አስተሳሰብ ነው አይደል? ለመልክ ያለን አስተሳሰብ አይደለም፣ ለሱ ያለን አስተሳሰብ እኮ ነው። በኢትዮጵያ የሚተረት ተረት ጥምቀት ላይ ሚስት አጭተው የሚያገቡ ሰዎች አሉ። ታዲያ ምን አለ ሰውየው አሉ፣ በአመቱ ካገባ በኋላ የአምናው ጥምቀት እኔን ወጋ፣ የዘንድሮው ጥምቀት ማንን ይወጋ ይሆን አላሉ። ጥምቀት አይደለም የወጋው፣ የተወጋው ራሱ ነው። ምክንያቱም ራሱ ነው የመረጠው እኮ አይደል እንዴ? ጥምቀት መርጦለታል? አልመረጠለትም። ንግግሩ ስህተት አለው፣ ግን ምን ወስደው ፍሬ ነገር አለ። የመረጠም እሱ ነው። እንግዲህ ተመልከቱ፣ እዚያ ጥምቀት ላይ በመልክ አጭቶ አግብቶ ነው፣ ግን መልክ አንድ አመት አላኖረው። በአንድ አመት ውስጥ ብዙ መከራ ተረፈ ብሎ ነው እያማረረ ያለው። ይህ እስከዚያ ደረሰ። አነጋገሩ ራሱ እኔ ስለሚያሳዝነኝም ነው ያነሳሁት። ሰዎች ራሳቸው ወስነው ባደረጉት ነገር ተጠያቂው ሁሉ ጊዜ ሌላ ነው የሚያደርጉት እንጂ ጥምቀትና በዓሉ እንዲያከብር እንዲቀደስ እንዲባረክ ከጥምቀት በዓል በረከት እንዲሳተፍ ነበር የጥምቀት በዓል አላማ። ይሄ ነው ባህሉ ስላለም ነው የተነገረው። የሆነ አካባቢ እንደሆነ ብዙዎቹ አካባቢዎች ላይ የለም እስከምናውቀው ድረስ እና የሁሉ አድርገን መናገር የለብን። መሰረታዊ ነገር ግን ምንድነው? መልክ እንደዚህ ነው ያስታል። በዚህ አመት ታጥባ ተኩላ ተሰርታ አገኛት ወሰዳት፣ በቃ ሊኖር አልቻለም። ለምን? ውጭን ነው እንጂ አየ ውስጡን አላየም። ጌታን በወንጌል የተናገረው ነውና መሰረታዊ ነገር ውስጣዊ ነገር ነው። የአንድ ሰው አስተሳሰቡ፣ እምነቱ፣ መታዘዙ ይህን የመሰለው ነገር። በክፍል ሁለት ትምህርታችን ላይ አጠንክረን ካየናቸው ነገር ውስጥ አንዱ ትዳርም የሚያጸኑት ብለን የሴቲቱ ለባሏ ምን መሆን ነው? መታዘዝ። ይህ መታየት አለበት። ደግሞ እንዴት እንድትታዘዝ ተጽፏል። እንዴት አድርጋ ትታዘዝ ነው የተባለ? ለጌታ እንደምትገዛ ሆና ይላል አይደለም? ልክ በዚያ መጠን ልትታዘዝ የምትችል በዚያ መጠን የምታምን በዚያ መጠን የምታውቅ መሆኗል። እሷን ደግሞ ክርስቶስ ቤተ ክርስቲያንን እንደሚወዳት አድርጎ ይውደዳት የሚለውን አውቃ ተምራ በዚያ መጠን ጋብቻ ውስጥ ሊኖር የሚገባው ፍቅር ክርስቶስ ለቤተ ክርስቲያን ያሳያት ወይም ያደረገላት የፍቅር መጠን የፍቅር አይነት ያ አይነት የተቀደሰ ፍቅር መኖሩን መዝና መርምራ ይሄንን ነው መርምር መጋባት ያለ። ይሄ ውስጥ ነው። የውጭ ሊሆን ይችላል። ይሄ ከመልክ ማወቅ ይቻላል? ይሄን ነገር አይቻልም። ይህን ማወቅ አይቻልም። ከመልክ ካለባበስ ካነጋገር ልናውቀው የምንችላለን። ይህን ከህይወት የምንረዳው እግዚአብሔርም ደግሞ እንዲገልጽልን ስንለምነው የሚገልጽልን ነው። ሴቶቹም ደግሞ በሌላቸው የሚመጣው በእርግጥም በመጽሐፍ እንደተጻፈው ያለ እንደዚህ ያለ ሰው ከየት ነው የማገኘው ብለው ረጅም ጊዜ ይወስዳሉ። ወንዶቹም ደግሞ እንደዚህ አይነት ሴት ከየት አገኛለሁ ብለው ይጨነቃሉ። አንድ ጥቅስ ላንብብ። መጽሐፈ ምሳሌ ምዕራፍ 31 ከቁጥር 10 ጀምሮ እንዲህ ይላል፣ ልባም ሴትን ማን ሊያገኛት ይችላል ይላል። ማጨት የወንዱ ነው ካለ ወንዱ ሴቲቱን የሚያጭ ከሆነ ምትታጨው በውስጣዊ ነገሯ ከሆነ ውስጣዊ ነገሯ የተገለጸው በልባምነት ነው አይደለም። ልባም ሴትን ማን ሊያገኛት ይችላል ካለ በኋላ ዋጋ ከቀይ እንቁ እጅግ ይበልጣል፣ የባሏ ልብ ይታመንባታል፣ ምርኮም አይጎድልባትም፣
እድሜዋን ሙሉ መልካም ታደርግለታለች ክፉን አታደርግም የበግ ጠጉርና የተልባ እግር ትፈልጋለች በእጆቿም ደስ ብሏት ትሰራለች እርሷ እንደነጋዴ መርካም ናት ከሩቅ አገር ምግባን ትሰበስባለች ገና ሌሊት ሳለ ትነሳለች ለቤቷም ሰዎች ምግባቸውን ለገረዶቿም ተግባራቸውን ትሰጣለች እርሻንም ተመልክታ ትገዛለች ከእጇም ፍሬ ወይን ትተክላለች ወገቧም ባለ ትታጠቃለች ክንዷንም ታበረታለች ንግዷ መልካም እንደሆነ ትመለከታለች መብራቷ በሌሊት አይጠፋም እጇን ወደ አመልማሎ ትዘረጋለች ጣቶቿም እንዝርትን ይይዛሉ እጇን ወደ ደሃ ትዘረጋለች ወደ ችጋረኛም እጇን ትሰዳለች ለቤቷ ሰዎች ከበረዶ ብርድ የተነሳ አትፈራም የቤቷ ሰዎች ሁሉ እጥፍ ድርብ የለበሱ ናቸውና ለራሷም ግብረ መርፌ ስጋጃ ትሰራለች ጥሩ በፍታና ቀይ ግምጃ ትለብሳለች ባሏ በአገር ሽማግሌዎች መካከል በሸንጎ በተቀመጠ ጊዜ በበር የታወቀ ይሆናል የበፍታ ቀሚስ እየሰራች ትሸጣለች ለነጋዴም ግግ ትሸጣለች ብርታትና ከበሬታ ልብሷ ነው በኋላም ዘመን ላይ ትስቃለች አፋን በጥበብ ትከፍታለች የሮራው ምግ በምላሷ አለ የቤቷን ሰዎች አካባቢ በሮራ ትመለከታለች የሃኬትን ምንጀራ አትበላም ልጆቿ ይነሳሉ ምስጋናንም ይናገራሉ ባሏ ደግሞ እንዲህ ብሎ ያመሰግናታል መልካም ያደረጉ ብዙ ሴቶች አሉ አንቺ ግን ከሁሉ ትበልጫለሽ ውበት አሰት ነው ድርግባትም ከንቱ ነው እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ከእጇ ፍሬ ስጧት ስራዎቿም በሸንጎ ያመስግኗት ይላል ግን በደንብ አድምጣችሁት ከሆነ አንዲት ሴት በምን ልትታጭ እንደሚገባ አላሳያችሁ ወይም ደግሞ ለሴቶቹ አንዲት ሴት ምን መምሰል እንዳለባት አላሳያችሁ እግዚአብሔር የሚወዳት ሴት እግዚአብሔር የሚመርጣት ሴት እግዚአብሔር ከእንደዚህ አይነት ሴት ነው ነብዩን የሚያስነሳው ከዚች ሴት ነው ካህኑን የሚያስነሳው ከዚች ሴት ነው ፓትርያርኩን የሚያወጣው ከዚች ሴት ነው ቅዱሱን ትውልድ የሚያስነሳው ሴት ነው አሁን ደግሞ ለትውልድ መገኛ ናት እናት ናት አይደለም እንዴ ምንጭ ነች ለዚህ ነው ስለ ልጆቿ ይናገረናል ስለ ሰራተኞቿ ይናገረናል ስለ ሟ ይነግረናል ስለ ብልህነቷ ይነግረናል ስለ ምላሷ ይነግረናል አይደለም እንዴ ምላሷ ምን እንደሆነ አይነግረም እንዴ ውበት ከንቱ ነው ውበት ደምግባትም ከንቱ ነው አይደለም የሚሉት ከንቱ ነው ምን ያላት ትበልጣለች ነው አለ እግዚአብሔርን የምትፈራ ሴት ከሁሉ ትበልጣለች መጨረሻ ላይ እኮ ምስጋና ምን ብሎ ነው የዘጋው ስራዎቿ በሸንጎ ያመስግኗት ስራ የሚያመሰግናት ሴት ናት የምትመረጠው ማለት ነው አሁን ስራ አካል ከህልውና ተባብሮለት ጉባኤ ሄዶ እንደ ሰው ቆሞ የሚናገር ሆኖ አይደል አይደለም እንዴ ከስራ የተነሳ በሸንጎ ትነሳለች ማለት ነው ሸንጎ የሚያመሰግናት ምን ስትሆን ነው በስራ ሰዎች ያውቋታል በውበቷ ያውቋታል በየትኛው ውበቷ በየሳጣው ውበቷ በመልካምነቷ እጆቿን እኮ ወደ ደሃ ትዘረጋለች ይላል ትጋቷ መብራቷ ሌሊት አይጠፋም ይላል መብራት የማይጠፋባት ሴት ማለት ምን ማለት ነው ሁለት ነገሮችን የሚያመለክተው አንደኛ መንፈሳዊ ትጋትን ሁለተኛ ደግሞ ለስራ ያላትን ትጋት በጥንቱ ባህል ብዙ ሴቶች ወፍጮ የሚፈጩት መቼ ነው ሌሊት ነው አይደል እንዴ ሌሊት ይፈጫሉ ሌሊት ይፈትላሉ ሌሊት ብዙ ስራ ይሰራሉ ሌሊት ሴት የለምን ቀደም ትጋቷን አይተናል አይደል እንዴ ልክ ምን አትመስልም እቺ ሴት ሰራተኞቿ ሁሉ ታለብሳቸዋለች ይላል በጣም የሚገርመው እኮ ለምናዱ ሰራተኛ ነው እመቤቱን ገረድናት እመቤቷን የምንተከባከብ እመቤትናት ገረዷን የምትንከባከብ ለምናዱ ሰራተኛ ናት አይደለም ተንከባካቢ ሰሪ አቢ አጠጭ አልባሽ የትኛ ናት ሰራተኛ ናት እዚህ ላይ ግን እንደዛ ሆኖ ነው የተጻፈው አይደለም ሰራተኞቹ አይሰሩም አይደለም ግን እነሱን የምታለብሳቸው ድርድ እንዳይመታቸው የምታደርጋቸው እና ማን ናት አለ አሁን የጉልበት ድካም ስራ ሁሉ እነሱን አስቀምጣ ትሰራለች ማለት አይደል ግን ተመልከቱ የባለቤትነት ያህል ቦታ ትሰጣቸዋለች ማለት ነው አግሎ አታደርግም ማለት ነው በልጆቿና በሰራተኛዎቿ መካከል የልብስ ምንም አይፈጸምም ልጆቿ እንደሚለብሱ እነማንን ታለብሳለች ሰራተኞቿንም ታለብሳለች ብርድ እንዳይመታቸው እንዳይጨነቁ ታስብላቸዋለች ማለት ምን አይነት ሴት ናት ይቺ ሴት
አሁን ተመልከቱ ይሄ ትምህርት የሚሰጥበት በመጽሐፍ ቅዱስ የተጻፈበት በሊቃውንት የተተረጎመበት ዋና ዓላማ ሰዎችን ወደ ህይወት መምራት ነው ሌላ አይደለም እኮ ሰው በህይወቱ ይለወጣል ማይለወጥ ቢሆን እኮ ለምን እንደክምበታለን ለምን ትምህርት ይሰጣል እና ሰው ይለወጣል ይሰማል ይጸልያል ማን ይረዳል እግዚአብሔር ይረዳል እግዚአብሔር ስለሚረዳ ህይወቱ የማይለወጥ ሰው የለም ይሄን ምንም አልችልም ምን እንደ አይደለም እግዚአብሔር ያስችለን ካል ያስችለና ያስችለን ያስችለን ያስችለና በመጽሐፍ ቅዱስ ብዙ እንደሌለ ከማርያም ግብጻዊት በላይ ዘማ ሴት አልነበረ ግን በኋላ ደግሞ ለወረ ብፁዓንን ገብቶ ያየውና የነሱን ነገር የነገረን ታሪካቸውን ዘግበልን የመጣው ገብቶ ወጣው አባ ዮሲማስ ጻድቁ ካህን በሷ እጅ ተባርኳል ለዚያ በቃት በቅታ ማለት ነው ማርያም ግብጻዊት አይደለም እንዴ ሰው እንደዚህ መሆን ይችላል ሙሴ ጸልይ ከሽፍትነቱ የተነሳ ካስቸጋሪነቱ የተነሳ ሰዎች ሁሉ በዚህ መንገድ ሲሄድ ሙሴ ጸልይ የተባለው ሽፍታ አታገናኘን እያሉ ይጸልዩበት ነበር በኋላ በዘመኑ ገዳም ገብቶ ለቅድስና በቅቶ ያለውን የቅዱሳን ታሪክ ስናይ ደግሞ ምን ነበር የሚሉት እግዚአብሔርን ይለምኑት ነበር እባክህ ሙሴ ጸልይ አንድ ጊዜ እንኳን እንድናየው ፍቀድልን አያችሁ አታሳየን እየተባለ ይጸልዩበት የነበረ ሰው ወደ ምን ተሸጋገረ እባክህ እሱን አሳየን እየተባለ እግዚአብሔር እንደገና ተለመነ ለዚህ ሰው ይለወጣል አይለወጥም ምን ትርጥራለህ እንጂ በቃ እነዚህ እንደዚህ ናቸው ተባብለን ሀጣንና ጻድቃንን ተካፋፍለን ለመለያየት አይደለም ሀጣን ጻድቃን እንዲሆኑ የማያስተውሉ ሰዎች አስተዋዮች እንዲሆኑ ልባሞች ያልሆኑ ሰዎች ወደ ልባምነት እና በዚህ መጽሐፍ ሶሎሞን እንዳለው በቃ ዋጋ ከቀይ ቁ እጅግ ይበልጣል ምንም ሊተመን ይችላል ምክንያቱም ተመልከቱ ሰውነት ነው ለእግዚአብሔር ትልቁ ዋጋው እውነተኛ ሰው መሆን አይደለም እንዴ ያን ደግሞ በምን ወዝነው ይችላል አንድ ሰው በርግጥም ሰው ሆኖ ከተገኘ አንድ ሰው በርግጥም እውነተኛ ፈራው እግዚአብሔር ያለው ከሆነ በየትኛው እንቁ ዋጋው ሊተመን ይችላል እንዴ በምን ሊተመናቸው ይችላል እነዚያን ሁሉ ቅዱሳን እነዚያን ሁሉ ሰማዕታት እነዚያን ሁሉ ደጋግ አባቶች ዋጋቸው ምን ሊሆን ይችላል ምንም ሊተመናቸው አይችልም ምክንያቱም መጀመሪያ በጥንተ ፍጥረት ራሱ ሰው ሁሉንም ይበልጣል አይበልጥም በዚህ ላይ ደግነት ሲጨመርበት ቅድስና ሲጨመርበት ተጋርና ሲጨመርበት ምን አይነት ዋጋ ሊገዛቸው ይችላል ምንም ሊገዛቸው አይችልም እንዲህ ያለውን ብልህነት እግዚአብሔር ይስጣን አንድ ቤት ስራ ሰጥችል እንላይና በመጽሐፍ ቅዱስ እናያለን ሁላችንም እንድናስብበት የሚያስፈልገው ብዙዎቻችን እንደዚህ አይነት ትምህርት ስንማር ስለዚህ በሴቲቱ አንቃጽ ቢነገርም ወንድም እንደዚህ ያለ ትጉህ እንዲገኝ ይፈልጋል አጭታ ወንድ ስለሆነ ነው መጽሐፍ ቅዱስ ሁሉ ጊዜ በዚህ መንገድ የሚነግረን ይሄን ተግባብተናል አይደለም የከሆነ ወንዶችም እንዲሆኑ ነው የሚጠበቁ እንዲህ ያለ ትጉህ ፈሪሃ እግዚአብሔር ያለ ዋጋው ከቀይንቆ የበለጠ ሰራተኞችን የሚመግብ ሚስቱን እንደ አካሉ የሚወድ ወይም ቤተክርስቶስ ቤተክርስቲያን እንደወደዳት የሚወድ ልክ ባለፈው እንደተማርነው የራስን ስራ የሚሰራ ራስ የብልቶችን በሽታ ሁሉ እንደሚሸከመው እሱ የቤተሰቡ ሁሉ በሽታ የሚሸከም እንዲህ ያለው ኮዴት ይገኛል እንዲህ ያለችው ኮዴት ትገኛለች መልሱ የመጀመሪያው የዚህ ትምህርት ዋና ዓላማ አሁን ሌላውን ሰው መፈለግ ላይ አይደለም ማተኮር ያለብን ራሳችንን ሴቶቹ እኔ ይቺን ሴት ነኝ ወይ ብላችሁ እንድትጠይቁ ተጓብተናል አይደለም በመጽሐፍ ቅዱስ እንዲህ ተብሎ ወደ ተነገረላት ሴት ራሴ ማሳደግ ይችላል መለወጥ ይችላል አይቻለም እንዴት ለውጣለሁ ብላችሁ እንድታስቡ ወንዶቹስ ልክ አንድ በመለኮት የተመሰለ በክርስቶስ የተመሰለ ወንድ እሆናለሁ ወይ ወንዶን የተመሰለው በማጨት መለኮት እና ትስብእትን አጨ መለኮት የወንዱ ምሳሌ ነው ብለናል አይደል እንዴ ክርስቶስ ቤተክርስቲያንን ወንዶ ማን ምሳሌ ነው የክርስቶስ ምሳሌ በዚህ መጠን ነኝ ወይ ነው እኔ እንዴ አንደም ሰው ቁጭ ብሎ እንዴ ሚካኤል የገብርኤል ህት የምትመስል ሴት የሚፈልግ ሰው አለ እሱ እኮ የዲያብሎስ ትንሽ ወንድም ሊሆን ይችላል በግብሩ እነዚህ አንድ ላይ ሊኖሩ አይችሉም ተግባብተናል አይደለም መጀመሪያ ራሱን እኔ ከነ ሚካኤል ወገን ነኝ ወይስ ከነዚህ ወገን ነኝ ብሎ ነው መመርመር ያለበት አይደለም እንዴ በወደፊት እንደምናየው መልከ መልካሞች ሆነው በቅድስና ያጌጡ አሉ እነሱ ስማቸው እስከ መልካቸው በመጽሐፍ ቅዱስ ተነስተዋል የተነሳበት መሰረታዊ ዓላማ አለ እሱን እናያለን በሚቀጥለው ጊዜ ትልቁ ጉዳይ እውነት ነው የምነግራችሁ ራስን ማዘጋጀት ነው አሁን በሚቀጥለው ትምህርት ስንገባ እዚህም ላይ ነው የምናሰፋው ራሳቸውን ያዘጋጁ ሰዎች አጥተዋል ወይ አላጡ
ራሳቸው ሳይሰሩ ሌላ መንጥረው የሚያዩ ሰዎች አያገኙ ነው። በታይን አልተቀየረም። ራሳቸው ካልሰሩ ሊቀየር ይችላል እንዴ? አይቀየርም። በሌላ አስተሳሰብ ውስጥ ነው፣ በሌላ አመለካከት ውስጥ ነው፣ በሌላ ፍላጎት ውስጥ ነው። ምንም እነሱ ያኛው ሰው ራስን ሳያስተካክሉ ሌላ የተማላለትና ቅዱስ በመሆኑ ብቻ ጋብቻው ተስተካከለ ሊሆን ይችላል? አይችልም። ትልቁ አንድ ተጋቢ አንድ ወደ ማጨት የሚሄድ ሰው የመጀመሪያውና ዋናው ስራው ራሱን ማስተካከል። ራሱን የሚያስተካክል ከሆነ ከሱ ጋር ማን ይሆናል? ማን ይሆናል? እስኪ ንመልሱ። እግዚአብሔር ከእርሱ ጋር ይሆናል። እግዚአብሔር ከእርሱ ጋር የሆነ ሰው ምን አይነት ሰው ነው ሊያገኝ የሚችለው? እግዚአብሔር ከእርሷ ጋር የሆነችውን ሴት ይሰጠዋል። እሷ ከእግዚአብሔር ጋር ያደረገች ሴት እግዚአብሔር ከእርሱ ጋር የሆነው ወንድ ማን ያመጣላታል? እግዚአብሔር። ይህን በተግባር በመጽሐፍ ቅዱስ እናየዋለን። እኛ ራሳችንን ከእግዚአብሔር ጋር ሳናደርግ ግን የእግዚአብሔርን ሰው መፈለግ ስህተት ነው። ምኞቱ መቼስ መልካም ምኞት ክፉ ነው አይደለም፣ ግን ትዳርን ወደ ቅዱስና አይወስደውም። ራሳችንን ወደ ቅዱስና መውሰድ ነው ትዳርንም ወደ ቅዱስና የሚወስደው። ራሳችንን መንፈሳዊ ማድረግ ነው ጋብቻችንን መንፈሳዊ የሚያደርገው፣ ትዳራችንን መንፈሳዊ የሚያደርገው። አለቱ ማለት ይሄ ነው። ስለነበረን ጊዜ ሁሉ አምላካችን የእግዚአብሔር ስም የተመሰገነ ይሁን። ስብሐት ለእግዚአብሔር። Let's go.